እኔ ላይ ራሱ መድኃኒት አርግታብኝ ስኖር ነበረ። አሁንም ኢሳም ሀበሻው ላይ የተደረገበት ነገር መድኃኒት አርግታበት ነው እንጂ ኢሳም ያለበት ሁኔታ ጥሩም አይመስለኝም ብሎኝ አውርቶኛል ከሱ። ሰላም፣ እንዴት ናችሁ? ዛሬ የሂሳም ሀበሻ አዲሷ ሚስቱን የመልካን የድሮ ባሏን ያናገረው አዳኙ ካሜራ ነው። አሁን እንዳዳመጣችሁትም ትንሽ መግቢያውን እና እስኪ ምን እንደሚባል አስዳምጣችኋለሁኝ። እውነትን ሳናቅ የሆነ ጀነት የምታስገባው ከሆነች የሚባል ወሬ ሁላ ነበረ። ጀነት የራስ ስራ ነው እንጂ የሚያስገባው ተንጠልጥሎ ድንገት አንድ ሰው እኔ ትክክለኛውን መንገድ ነው የያዝኩት ብሎ ስለተናገረ ብቻ ያ ሰውም ተንስቶ አብሮ እሱ ደህና ሰው ነው፣ እሱ ትክክለኛ ነው ማለት። አንዳንድ ጊዜ የሰው ልጅ ውስጡ ሌላ ውጭ ሌላ የሆነበት እንትን አለ፣ የሚናገረውን የማይኖር ሰው ስለሚበዛ። እስኪ ሁላችንም አብረን እንየው ማለት ነው። ምንጮች ናቸው የነገሩት። በጣም ብዙ ነገር ሲደርስበት ነበረ እና ብታናገረው ጥሩ ነው ስላሉኝ ነው። እና ከአንተ ዘንድ ያለውን ሀቅ ያው ሀቂቃውን እንድናወራ ብዬ ነው የደወልኩት። እና እስቲ አንተ ዘንድ ያለውን ነገር ንገረኝ። አንተ ዘንድ ያለውን ነገር አንተ ማነህ? እስቲ ያለውን ነገር እውነታዎች ንገረኝ ዑመርዬ። ይህ ዑመር ሁሴን አሊ ይባላለሁኝ። ሲጀመር ከእሷ ጋር ከተለያየን በጣም ብዙ ጊዜ ሆኖኛል። አሁን ለምን እንዳስፈለገ ባላቅም በአሁኑ ባለው ነገር ልጆቼ በጣም ተጎድተዋል። ምክንያቱም በማያውቁት ነገር ውስጥ እነሱ ተደብልቀው ተደምረዋል። 13 ዓመት ያለየቻቸው እና ቤት ጥላ ዘግታ ሄደች ሴት ናት እና በዛ ላይ ሆኖ ደግሞ አሁን ዛሬ ልጆቿ ተብሎ የሚጠሩ የማይችሉ ልጆቿ እየተባለ እነሱ ራሱ ሞራላቸውን እየተነካ ነው። በጣም አሁን ስናገር ለልጄ ይቅርታ እየጠየቁ ነው የምናገር፣ ምክንያቱም ይህን የምታውቀው ነገር የለም እሷ እንዴት ብዬ እንደምነግር አላውቅም። ወላሂ በጣም ልጆቼ የደረሱ ናቸው እና እነሱ ሁሉ ነገር ማየት የሚችሉ ነው። ወንዱ ትንሽ እንጂ ሴቷ ታውቀዋለች፣ ሚዲያውን ታዋለች። አዲስ አበባ አልኖረችም፣ እዚህ ተወልዳ አድጋ ነው። አሁን እንደገና ከገቡ 3 ዓመታቸው ነው። የኢትዮጵያን ባህሪ አያውቁትም፣ የሰውን ሰው አያውቁትም። አሁን በዚህ ላይ ደግሞ ይሄ ሲጨመርባቸው በጣም ያሳዝናል። ምክንያቱም አንዳንድ ነገሮች እሷ እዛ እያለች ገና ከመምጣቷ ሳታያቸውና ሳታሳድግ ልጆቼ ብላ መጣል የምፈራቸው ምክንያቱም ለእነሱ ነው ትልቁ ተጽዕኖ የሆነብኝ። እሺ ልንገርህ፣ እኔ ከኔ በፊት መጀመሪያ የገዛ እህቷ ናት ቤት ውስጥ ወንዶች ይመጣሉ ብላ ምልክት የነገረች። አጋጣሚ ለረፍት ስትመጣ እቃ ፈልጋ ወደ እኔ ቤት የእኔ ቤት እና የሷ ቤት ለፊት ስለነበረ በአጋጣሚ ሰው እንደሚመጣ ነገረችኝ እና ቤት ውስጥ ሰው አለ ስትለኝ እኔ አልጠበቅኩኝም እና እውነትም ስላልመሰለኝ በዛ ሰዓት ደግሞ በፊት ብላድን ነበር ምሰራው ከዛ ወጥቼ የታክሲ ይዤ ነበር ለልጆቼ ስል ማለት ነው፣ ነፃነት እንዲኖራቸው በዛ ላይ ያለው ከመሆኑ በፊት ግን ባለቤቴ ደውላ ምን ብላኛለች፣ የት አካባቢ ነው ያለኸው? እንጀራ ፈልጌ ነበር ስላል ያለሁበት ቦታ ሩቅ እንደሆነ ወደ እሷ ለመምጣት ከአንድ ሰዓት ተኩል በላይ እንደሚፈጅብኝ ራቅ ያለ ቦታ ወደ ባህራ እንደነበርኩኝ ነግሬያታለሁ። 78 ኪሎ ሜትር በላይ ርቄ እንዳለው ማለት ነው። እንግዲህ በዛ ታይም ላይ ነው እህትየዋ አጋጣሚ ለረፍት መታ ቤቷ እኛ ጋር መጣች፣ የቡና መፍጫ ፈልጋ እና ልትወስድ ስመጣ ቤት ውስጥ ያልተጠበቁ ነገሮችን እና ሰው ታያለች። ከእሷ ጋር ብዙ ነገር እንካ ሰላምታ ገቡ፣ ብዙ ነገር ተደራረሱ። ወታ ለእኔ ደወለችልኝ። እኔ ባለኝ አቅም ሮጬ ነው የመጣሁት። ስመጣ ቤት ውስጥ የቀረኝ የአንዳንድ ሽታዎች ነገር ብቻ ነው፣ እንደ ቡና እንደ ሻይ ያሉ ሽታዎችን አሸተትኩኝ። ሌላ ነገር ምንም ነገር የለም ገባ እና ይህን ነገር ብቻ ነው ያየሁትኝ። ከዛ በቃ እራሴን አሞኛል የተኛሁኝ። በማግስቱ ነው ስራ በቃ ወጣ፣ እሷንም ወደ ትምህርት ቤት አድርሻት ልጆችን ትምህርት ቤት ወስጃቸው በዛው ትነው። ያ ነገር እንደ ቦታ አልሰጠሁትም፣ ትቼው በቃ እንደዛው ቀጥሉ። ከተወሰነ ወራት በኋላ ግን አንዳንድ ነገሮችን ማየት ጀመርኩኝ። በቃ መጨረሻ ላይ ልጄ አንድ ወቅት ላይ ከዛ በፊት ጀርቧ ጋር ተልጦ አየሁትኝ። ምን ሆነሻል ስላት ታለቅሳለች፣ አትናገርም። ምን ሆነሻል ስላት አታለቅም፣ ታለቅም ትላለች። እና ከእኔ በፊት ልጅቷ ለካ ሳይታታለች የገዛ ልጇ ማለት ነው። እኔ በመውጣበት ሰዓት ልጆቹን እየቆለፈች እሷ ሰው ታመጣ ነበር። በአጋጣሚ በምን እንደወጣች አለቅም፣ ልጄ ከፍታ ስትገባ
ነው አይታ ደንግጣ ከሌ እኮ አባባ አልጋ ላይ ነው ያለው ባላ ደወለችልኝ ማለት ነው። ያኔ ነው በቃ ልጅቷንም ጀርቧን አቃጥላታለች መልክት አለው። በጣም ነው የመታቻት። ከዛ በኋላ ያለው ነገር የተወሰነ ነበር። ልጆችን ቤት እያወጣች ከቤታችን በላይ አንድ አላህ የረገመው ሰው አለ፣ እሱ ጋር እንዲቀመጡ እያደረገች ነበር። ብዙ መጥፎ ነገሮች ሰራው። ገለመኔ ቱርክ ነበረች እያለ ቱርክ ሄደችው። ከእሱ ጋር ከተለያየች በኋላ ነው እሱንም በነገራችን ላይ እዚህ የእሱ ጓደኛ ለደሩ ስጠው ተብሎ የህጋዊ የሆነ የፍቺ ወረቀታቸው እና የፍርድ ቤታቸው የደረሰኛለ እሱንም ላሳያቸው። ያው በአረብኛ ነው፣ አረብኛ ትርጉሙን ባላቅም እዚህ ጋር እንደምታዩት ነው ይታያቸዋል። አለ እሱን አሳያቸዋለሁ ወደ በኋላ ላይ። እስቲ ወደ ቱርክ ሄደችው ከአንተ ጋር ከተለያያችሁ በኋላ እስቲ ያለውን ነገር አሁን በሳውዲ አረቢያ ውስጥ እንደሚታወቀው ህግ ዝሙት የፈጸመ ሰው እርግጠኛ ነኝ በድንጋይ ተወግራ እንድትሞት ምናምን ነው የሚባለው። እና ከተለያያችሁ በኋላ እንዴት ተለያያችሁ? እስኪ ከዛ በኋላ እሷን ከተገኘች በኋላ አልጋ ላይ ያው በመጀመሪያ እኔ ያገኘኋት ከበል በጣም እንትን ብሎ ነበር። በአጋጣሚ ፖሊስ ጠራው፣ ተያይዞ እስር ቤት ገቡ። ከእሷ ጋር የነበረው ሰው ለአምባሳደር መርዋል ለሚባለው ጅዳ መስራ ዘመዱ ነው። ይህን የጅዳ ሰዎች በሙሉ ያውቃሉ እና ዘመዱ ነው። ተሯሩጦ አምባሳደሩ በራሱ በዜግነት መብቱ ሄዶ እሷን ከእስር ቤት አስወጣት። እሱ በሌላ ቦታ እስር ቤት እንዳለ በማዕከላዊ ተቀመጠ። እሱም አስወጧት፣ ቅድሚያ እሷን አስወጧት። እሷን አስወጥቶ ምንድን ነው ማረጉት ወደ ፍጂ ከኤምባሲው እንትን ከለላ አርጎላት በራሱ እንትን ስራ አርጓት የፍቺ ሰነድ አዘጋጁና ወደ ፍቺ ይላኩ ማለት ነው። ምናልባት ከላኩ ካገኘው ወረቀቱን እሱ አንድ እሱ ነው የሚሆንልን። ሁለተኛ ሌላ ወረቀት ከሰጡ ደግሞ ሰሚር ማመድ የሚባለው ከእሷ ጋር አብሮ የተያዘው ማለት ነው። እስካሁን ክሱ ያልተዘጋ ሰው ነው። አንደኛው ወረቀት ህዝብ አዳም እንድትመለከተው የምፈልገው ይታያቸዋል እዚህ ጋር ይሄኛው ነው። እዚህ ላይ እንደምታዩት በምስሉ ላይ አሳያችኋለሁ። አንደኛውን ደግሞ ከስክሪን ላይም ላሳያችሁ እችላለሁ። እዚህ ስክሪን ላይ አምጥችኋለሁ። ይሄ የምታዩት ነው። ስምህን የሸፈንከው አንድ ሸፍነው የሰጡኝ የትኛው ወረቀት ነው? የሆነ ወረቀት ላው ላይ አለ። ምን አለው? ምልክት ላዩ ላይ ንገረኝ። ወረቀት ተጭኖበታል። ፎቶውን መሰለኝ የሸፈንከው። ከታች የተጫነበት ወረቀት ማለት እሱ የሀገሪቱ ጉዳይ ሚኒስቴሩ በተገኘችበት ተይዝ እንድትያዝ የሚል ትዕዛዝ የተወጣበት ነው። አንደኛው ደግሞ ኤምባሲውም ኤምባሲው አቅርብ ሲባል ከእኔ ውጭ ወታለች አላቅም አለ ልኩን ከሰራ በኋላ። ከዛ በኋላ እሱ መንግስት ደግሞ በተገኘችበት እንድትያዝ ለልጆቹ ነው እንግዲህ የታዘዘው። ምክንያቱም ልጆቹም ሁሉም ሁላችንም እሷ አሻራ ካልሰጠች የማናችንም አይዲያ መታደስ አይችልም ነበር፣ በእኔ ስር ስለነበረች ማለት ነው። ምክንያቱም በዛ ሰበብ ከአንድ ሶስት ጊዜ ልጆቼ ለሁለት ቀን ተኩል እስር ቤት ነበርን። በተለያየ ጊዜያት ገብተናል። አንድ እሱ ነው። ሁለተኛ የልጆቿን ፓስፖርት ወስደዋለች ለ13 ዓመት እና ያ ነው አንደኛው ወረቀት የሚመስለኝ ያ ነው። በሀገር ውስጥ ጉዳይ ሚኒስቴር የምትታደልበት የነበረ ነው። እዚህ ላይ እንግዲህ ውድ አድማጮቼ አረብኛ ልታነቡ የምትችሉ ሰዎች እዚህ ላይ ታዩታላችሁ። የሳውዲ አረቢያ መንግስት ነው። አንደኛው ፍርድ ቤት የምቀርብበት ነው። አንደኛው ደግሞ ያው የፍቺው ነው አለ። አንደኛው የፍርድ ቤቱ ያው የፍቺ ኢትዮጵያ ኮሚኒቲ ኤምባሲ ኮሚኒቲ ሳይሆን ኤምባሲው ከለላ ሆኗት ወደ ፍቺ እንድትሄድ። ምክንያቱም ወደ ፍቺ ከሄደች ከትዳር ውጭ ከሆነች ቅጣቷ በግርፊያ ነው የሚቀለየረው። ያን ለማድረግ ነበር እየተሯሯጡ የነበሩት። ከዛስ በኋላ እንግዲህ ከእናንተ አሁን እሷ ላይ የውና እንግዲህ ይሄ ሁሉ እናንተ እንድታምኑት ይሄ ፎቶዎች ማንም ሰው ጋር የለም። እንደምታዩት እዚህ በምስል ላይ እኔ ጋር ብቻ ያሉ ፎቶዎቿ ናቸው የደረሰኝ። ቀድሞ ቤት ውስጥ እያለች የተነሳቻቸው ፎቶዎች ናቸው። ሌላኛውም ይሄው በምስል ላይ እዚህ ጋር ይታያቸዋል። የተለያዩ ፎቶዎቿ አሉን እንደምታዩት ነው። ይህ እንግዲህ የባሏ ውድ ጓደኞቼ ይኸው እንደምታውቁት የአዳኙ ካሜራ የለቀቀውን ከባሏ ጋር ያደረገውን ሙሉ ንግግር እያዳመጥን ነበረ። በጣም ይገርማል። የሰው ልጅ ያልተገለጸ መጽሐፍ ያልተነበበ መጽሐፍ ነው ሲባል የምር አንዳንድ ጊዜ ሀሳቡን እቃረን ነበረ፣ ግን በትክክል ነው።
ልጆቿን እንግዲህ ታቃላችሁ እዚህ ሀገር ላይ አይደለም ፓስፖርት የሌለው ሰው ለማሳደስ ቀርቶ ብትያዙ እንኳን ትክክለኛ የቃማችሁን ይዛችሁ ሄዳችሁ ከነ ከፊላችሁ ካልሆናችሁ ከተያዘን በኋላ እንኳን መውጣት የማንችልበት ነው። ሳውዲ አረቢያ እየኖርንበት ያለው ሀገር ነው። ሁላችንም ህጉን እናውቀዋለን። ሁለት ልጆቿን አስቀምጣ ከሌላ ወንድ ጋር በኒካ ላይ ከሌላ ወንድ ጋር እስከመያዝ እስር ቤት እስከመግባት ድረስ የደረሰች ሴት ያን ሁሉ ካደረገች በኋላ አሁን እንደ አዲስ ኢትዮጵያ ገብታ ከሂሳም ጋር እኔ ነኝ መልካም መንገድን እንዲይዝ ያደረኩት። ግማሽ ላይ እንደውም አንዳንድ ንግግሮች ላይ የሚገርመኝ ነገር አለ። ግማሽ ሙስሊሞችም የተናገሩት ነገር አለ። እሷ ጀነትን የምታስገባውና ትክክለኛውን መንገድ የምትመራው ከሆነ ትዳሩንም ትቶ ከእሷ ጋር ቢሆን ጥሩ ነገር ነው። የድሮ ሚስቱን የፊልም ብር ስለቀረባት እንጂ እንደዚህ ሚዲያ ላይ የወጣችው ሂሳም ምንም ጥፋት አላጠፋም። አሁንም ሂሳም አጠፋ እያልኩ የወቀስኩት አይደለም። ነገር ግን የአንድ ሰው ትክክለኛ ማንነቱን ጥርት አድርገን ሳናይ ማንኛውንም ወገን መውቀስ እንደሌለብን ነው ከዚህ ቪዲዮ የተረዳ ነው ማለት ነው። እና በጣም ያሳዝናል፣ በጣም ይገርማል። የእውነት ሴት ይቺ ሜሊካ የምትባል የሂሳም አዲሱ ሚስቱ እንደዚህ ከሆነች የእውነት ህሌና ፈጣሪ ወደ ህሌናዋ ይመልሳት። በጣም በጣም ያሳዝናል። ሂሳምንም ፈጣሪ ይጠብቀው እላለሁ። እሷንም ልቦናዋን መልሶ ልጆቿን ብታሳድግ ብዬ ነው የምለው። ሁላችንም ለመፍረድ አንቸኩል። መቼም የሰው ልጅ ከጥፋት አይመለስም። እከሌ ንጹህ ነው ብሎ ማለት አይቻልም። እንደኔ እንደተረዳሁት ምንም የሚቻል ነገር አይደለም። በጣም ይገርማል። እና እንደዚህ ነው፣ ይሄ ነው መልእክቴ።